ሰላም ሰላም እንዴት ናችሁ? ይህ ሁለገብ ኢንፎ ሚዲያ ነው። ዛሬ ዩኒት 4 ፓርት 2 ነው ይዤላችሁ የቀረብኩት ኒዮ ማልቴዥያን ቲዮሪ። በመጀመሪያው ክፍል ላይ ቲዮሪስ ኦን ፖፑሌሽን ግሮዝ ኤንድ ዲቨሎፕመንት ስር የማልተስ ቲዮሪ እና ከዛ ጋር የተያዙ ሀሳቦችን አይተን ነበር። ዛሬ ኒዮ ማልቴዥያኒዝምን እናያለን ማለት ነው። ኒዮ ማልቴዥያኒዝም እዚህ ጋር እንደምታዩት ሁለት ቃላት አሉ። አንዱ ኒዮ ነው፣ ሌላው ደግሞ ማልቴዥያኒዝም የሚለው ነው። ኒዮ ማለት ሬሰንት ወይም ደግሞ ኒው ማለት ነው፣ አዲስ ወይም ደግሞ ቅርብ ማለት ነው። ማልቴዥያኒዝም ደግሞ ቶማስ ማልተስን ነው የሚገልጸው። ስለዚህ አንድ ላይ ስናየው ኒዮ ማልቴዥያን የሚባሉት ከማልተስ በኋላ የመጡ አዲስ የማልተስ ሐሳብን የሚያቀነቅኑ ምሁራን ማለት ነው። የማልተስ ሐሳብን የሚያቀነቅኑ ከማልተስ በኋላ የመጡት ምሁራን ወይም ደግሞ ተመራማሪዎች ወይም ደግሞ ስኮላሮች ማለት ነው። ኒዮ ማልቴዥያኒዝም እነሱን ነው የሚወክለው ማለት ነው። One of the most commonly held views in contemporary thinking on population is Neo-Malthusianism, as derived from the arguments of Malthus. One of the most commonly held views in contemporary thinking on population is what? The Neo-Malthusianism. በህዝብ ብዛት ላይ በወቅታዊ አስተሳሰብ ወይም ደግሞ በዘመናዊ አስተሳሰብ ውስጥ በጣም ከተለመዱ እይታዎች ውስጥ አንዱ የኒዮ ማልቴዥያኒዝም ነው ማለት ነው። ይህም ደግሞ as derived from the Malthus arguments ከማልተስ አርጊመንት እንደተቀዳው ማለት ነው። as derived from the arguments of Malthus። ስለዚህ በህዝብ ብዛት ላይ በወቅታዊ ወይም ደግሞ ዘመናዊ አስተሳሰብ ውስጥ በጣም ከተለመዱ እይታዎች አንዱ የኒዮ ማልቴዥያኒዝም ነው። እሱ ደግሞ የተቀዳው ድራይቭ የተደረገው ከምንድነው? ከማልተስ አርጊመንት ከማልተስ ሐሳቦች ምልከታዎች ወይም ደግሞ ክርክሮች ነው ማለት ነው የተቀዳው የዚህ ኒዮ ማልቴዥያኒዝም አስተሳሰብ። ኒዮ ማልቴዥያኒዝም ቪው follows the thinking of Malthus። የነዚህ የኒዮ ማልቴዥያኒዝም ምልከታ ማንን ነው የሚከተለው? it follows the thinking of Malthus። የማልተስን ሐሳብ ነው የሚከተሉት ማለት ነው። የሚከተሉት ምን የሚለውን የማልተስ ሐሳብን ነው የሚከተሉት? Population growth is considered the main cause of poverty. የድህነት ትልቁ መንስኤ የህዝብ ቁጥር መጨመር ተደርጎ የሚቆጠረውን የማልተስን ምልከታ ወይም ደግሞ አስተሳሰብ ነው የሚከተሉት ማለት ነው። ፖፑሌሽን ግሮት የህዝብ ቁጥር መጨመር ለድህነት ትልቁ መንስኤ ተደርጎ የሚቆጠረውን የማልተስን ሐሳብ ይጋራሉ ማለት ነው። however unlike Malthus ሆኖም ግን ከማልተስ በተቃራኒ ማለት ነው unlike Malthus they see birth control ያያችሁት birth controlን as a means of checking this growth population growthን ወይም ደግሞ የህዝብ እድገትን ለመቆጣጠር እነሱ አማራጭ የሚሉት በርዝ ኮንትሮልን ነው የሚመለከቱት በርዝ ኮንትሮልን ነው ወይም ደግሞ ውልደት መቆጣጠርን ነው። በተቃራኒ ማልተስ ላይ ደግሞ የምታስታውሱ ከሆነ ስናይ ማልተስ ሪኮመንድ የሚያደርገው በርዝ ኮንትሮል ሳይሆን ምን ነው? ሰልፍ ኮንትሮልን ነው። ሰልፍ ኮንትሮል ራስን ማቀብ ሌት ሜሬጅ ማድረግ አለ ሌት ሜሬጅን ወይም ደግሞ ሴሊባሲን አይደል? ስለዚህ ሰልፍ ኮንትሮልን ነው እንጂ በርዝ ኮንትሮልን አይደለም እሱ እንትን የሚለው ፖፑሌሽን ኮንትሮል ለማድረግ ሪዲዩስ ፈርቲሊቲን ወይም ውልደት መጠንን መቀነስ አለብን። ይህም ደግሞ በሰልፍ ኮንትሮል ሰልፍ ሬስትሬን በማድረግ በፍላጎት ሰዎች ራሳቸውን በመቆጣጠር ዘግይቶ በማግባት እንዲሁም በመታቀብ የሚለውን ሐሳብ ነበር ማልተስ ያቀረበው። እነዚህ ግን በተቃራኒው ነው። በርዝ ነው ኮንትሮል ውልደቱ ቁጥጥር ሊደረግበት ይገባል። ይህም ደግሞ በሰልፍ ኮንትሮል ራስን በመቆጣጠር ሳይሆን በምንድን ነው ብለው ነው የሚያምኑት? በኮንትራሴፕቲቭ ነው የሚሉት። ኮንትራሴፕቲቭ የምንለው ደግሞ ምንድነው? ወሊድ መከላከያን በመጠቀም ውልደት መጠንን መቆጣጠር መቻል አለብን የሚለውን ሐሳብ ያቀርባሉ ማለት ነው። ይሄም ከማልተስ እንዳየነው በተቃራኒ ማለት ነው። እሱ ራስን በማቀብ ነው። እነዚህ ደግሞ ውልደትን በመቆጣጠር ኮንትራሴፕቲቭን እሱ ወይም ደግሞ ይሄ ውልደት የወሊድ መከላከያ መቆጣጠሪያ ወይም ደግሞ መከላከያን አይደግፍም ማልተስ። እነሱ ደግሞ እሱን ይደግፋሉ። በዛ መንገድ ነው ፖፑሌሽን ግሮዝን መቆጣጠር የሚቻለው ብሎ ነው የሚመክሩት ማለት ነው።
ኒዮ-ማልቴዥያኒዝም በጣም ታዋቂ ከሚባሉት አንዱ በቃ ኒዮ-ማልቴዥያን ብላችሁ ሰርች ካረጋችሁ የምታገኙት የመጀመሪያው ባይዜ ፓውል ራልፍ ኤንሪክ ነው። በጣም ታዋቂ የሆነ አሜሪካዊ ባዮሎጂስት ነው። በተለይ 1968 ላይ ያሳተመው ዘ ፖፑሌሽን ቦምብ የሚለው መጽሐፉ በጣም ታዋቂ ነው ማለት ነው። ሌላው ደግሞ በጣም የሚታወቀው ጋሬት ጄምስ ሃርዲን ነው። ጋሬት ጄምስ ሃርዲን አሜሪካን ኢኮሎጂስት እና ማይክሮባዮሎጂስት ነው። እሱም 1968 ላይ ዘ ትራጀዲ ኦፍ ዘ ኮመን ኢሴ በሚለው ጽሁፉ የማልተስን ሐሳብ ተጋርቶ ከዛ በዛ ላይ ተጽፏል። ሄርማን ኤድዋርድ ዳሊ ነው ሌላው በጣም ኒዮ-ማልቱሲያኒዝም ላይ በጣም ታዋቂው አሜሪካን ኢኮሎጂካል ኤንድ ጂኦሎጂስትም ኢኮኖሚስትም ነው። እሱም ደግሞ 1973 ላይ ቱዋርድ ስቴዲ ስቴት ኢኮኖሚ የሚለው መጽሐፍ አሳትሟል። ከዛ ሌሎቹ ደግሞ ዘ ክለብ ኦፍ ሮም የሚባል ተቋም ላይ የተሰባሰቡ ምሁራን ናቸው። ፖፑሌሽን ላይ የሚሰሩ ዘ ክለብ ኦፍ ሮም የሚለውን ያቋቋሙ ጣሊያን ላይ የተቋቋሙ ነው። ምሁራን ስብስብ ነው። እነሱ ደግሞ 1972 ላይ ዘ ሊሚት ቱ ግሮዝ የሚለው መጽሐፍ አሳትመዋል። እነዚህ በጣም ታዋቂ ከሚባሉት ኒዮ ማልቴዥያን ወይም ደግሞ የማልተስን ሐሳብ ከሚያቀነቅኑ የቅርብ ጊዜ ምሁራኖች ውስጥ የተወሰኑ ናቸው ማለት ነው። So not only do Malthusians believe that a reduction in population will reduce social problems and alleviate human suffering, but they also see such steps leading to economic growth and improvement in living condition. ስለዚህ እዚህ ጋር ሁለት ሐሳቦች ነው ያሉት። አንድ በአንድ እናያቸዋለን። ስለዚህ ማልተስ ኒዮ ማልቴዥያኖች ምን ያደረጉም they not only do Malthusian believe በአንድ ነገር ብቻ አምኑ በሚለው ብቻ አያምኑም። a reduction in population will reduce social problems and alleviate human suffering በሚለው ብቻ አያምኑም። ኒዮ-ማልቴዥያኖች ምን በሚለው ብቻ reduction in population የህዝብ ቁጥር መቀነስ will reduce social problem የማህበረሰብ ችግሮችን እንደሚቀንስ እና alleviate human suffering የሰዎችን ሰቆቃ እንደሚያቃልል ብቻ አይደለም የሚያምኑት። እንደሚያቃልል ብቻ አያምኑም። but they also see such steps. They also see what? Steps leading to economic growth and improvement in living condition. ነገር ግን ምን እንትን ይላሉ? ወደ economic growth ወይም ደግሞ ወደ ኢኮኖሚያዊ እድገትና የኑሮ ሁኔታ improvement in living condition የምንለው የኑሮ ሁኔታ መሻሻል የሚመሩ እርምጃዎችንም ይመለከታሉ ማለት ነው። እርምጃዎችን ይመለከታሉ። ስለዚህ ሁለት ሐሳቦች አሉ ማለት ነው። እዚህ ኒዮ-ማልቴዥያኖች የህዝብ ቁጥር መቀነስ የማህበረሰብን ችግሮች እንደሚቀንስ እንዲሁም የሰዎችን ሰቆቃ እንደሚያቃልል ብቻ አይደለም የሚያምኑት። ሌላ ምንድነው? ቀጥሎ የሚመጣውንም ህዝብ ቁጥር ቀነሰ ማለት የማህበረሰብን ችግር ይቀንሳል፣ እንዲሁም የሰዎችን ሰቆቃ ይቀንሳል ወይም ደግሞ ያቃልላል። በተጨማሪም ደግሞ ወደ ኢኮኖሚያዊ እድገት እና የኑሮ ሁኔታ ማሻሻል የሚያስፈልጉ ወይም ደግሞ የሚመሩ እርምጃዎችን ይመለከታሉ ማለት ነው። ይመለከታሉ። An essential feature of the Neo-Malthusian argument therefore is essential በጣም essential የሆነው essential የኒዮ-ማልቴዥያን መከራከሪያ ወይም ደግሞ argument መከራከሪያ ላይ የነሱ መከራከሪያ ወይም ደግሞ የነሱ ሐሳብ ላይ essential feature ወሳኝ የሆነ መገለጫው ምንድነው? The belief that the size of the population is the main cause. The belief that the size of the population is the main cause of limitation to development, particularly in the less developed countries. ምን የሚለው አመለካከታቸው ነው? The belief that the size of population is the main cause of limitation to development. የህዝብ ብዛት መጠን ትልቁ መንስኤ ነው። ለምን? ለልማት ውስንነት። በተለይ less developed countries በደንብ ባላደጉ ሀገራት ውስጥ የህዝብ ብዛት መጠኑ ምንድነው? ትልቁ ወይም ደግሞ ዋናው መንስኤ ነው። ለምን? limitation to development ለዲቨሎፕመንት to development size of the population ወይም ደግሞ የህዝብ ብዛት መጠኑ
ትልቁ መንስኤ ነው ብሎ የሚያምኑት የነሱ እምነት ትልቁ የነሱ መገለጫ ነው በተለይ ደግሞ በደንብ ባላደጉ ሀገራት ማለት ነው high population growth leads to high natural resource depletion and causes environmental degradation ስለዚህ ምንድነው የሚሉት ከፍተኛ የህዝብ ቁጥር መጨመር ወደ ምን ይመራል ወደ ከፍተኛ የህዝብ ቁጥር መጨመር ወዴት ይመራል leads to higher natural resource ወደ ከፍተኛ የሆነ የተፈጥሮ ሀብት መመናመን ይደረጋል ወይም ይመራል ማለት ነው ይህ ከፍተኛ የሆነ የተፈጥሮ ሀብት መመናመን ደግሞ ምንን ያስከትላል it causes environmental degradation ከዛ የአካባቢ መራቆትን ያስከትላል ማለት ነው የአካባቢ መራቆትን ያመለክታል ለምሳሌ ያስከትላል ለምሳሌ አንድ አካባቢ ላይ የሆነ ውሃ አለ ያንን ውሃ የሚጠቀመው ማህበረሰብ ወይም ደግሞ ህዝብ 1000 ሰው የሚጠቀመውን ውሃ ልክ ህዝቡ አድርጎ 10000 ልክ ሲሆን ያን ውሃ የሚጠቀመው ህዝብ ቁጥሩ ጨምሯል ስለዚህ የውሃ ወይም ደግሞ የታቆረው ውሃ 1000 ሲጠቅም የነበረው 10000 ሰው ልክ ሲሆን ምንድነው የሚሆነው እየተመናመነ ይሄዳል ማለት ነው እየተመናመነ ሄዶ ከዛ በኋላ ምን ይደረጋል ከዛ ይራቆታል ማለት ነው ኢንቫይሮንመንታሊ ዲግሬድድ ይሆናል ያ ቦታ ይራቆታል ማለት ነው ስለዚህ ማልተስ እና ኒዮ ማልተስ መሃል በተለይ ያለው ኒዮ ማልተሶች ምንድነው የሚሉት የህዝብ ቁጥር መጨመር ከምግብ አቅርቦቱ የሚበልጥ ከሆነ ከዛ ድህነትና ረሃብን ያመጣል ብሎ ነው የሚያቆሙት እነዚህ ደግሞ የህዝብ ቁጥር መጨመር እየጨመረ ሲሄድ ሰዎች ያለውን ሀብት አሟጦ ይጠቀማሉ ኦቨር ኮንሰምፕሽን ይመጣል ማለት ነው ኦቨር ኮንሰምፕሽን አሟጦ ሲጠቀሙ በዛ ምክንያት ይሆናል የተፈጥሮ ሀብቱ ይመናመናል እየተመናመነ ሲሄድ ደግሞ ምንድነው የሚሆነው አካባቢው እየተራቆተ ይሄዳል የሚለውን ሐሳብም ያንጸባርቃሉ ማለት ነው This demographic deterministic view of poverty underlie most debate and discussion on population since the 1960s. ይህ ምን የሆነው ሐሳብ the demographic deterministic view of poverty ይህ ስለ ድህነት የስነ ህዝብ የተወሰነ እይታ ማለት deterministic view የምንለው የተወሰነ እይታ ውስን የሆነ እይታ ማለት ነው ስለ ድህነት የስነ ህዝብ ወይም ደግሞ ዲሞግራፊክ የስነ ህዝብ የምንለው ያለው እይታ ምን የሆነ ውስን መሆኑ ለምሳሌ ድህነት የሰው ህዝብ ቁጥር መጨመር ድህነትን ያመጣል የሚለው እይታ ማለት ነው ዲተርሚኒስቲክ ቪው የምንለው ይህ እይታ በጣም የተወሰነ እይታ ነው ማለት ነው ህዝብ ቁጥር ከጨመረ ድህነትን ያመጣል ምግብን እየበለጠ አቅርቦትን እየበለጠ ሲሄድ ድህነትን ያመጣል የሚለው ይህ የተወሰነ እይታ ውስን የሆነ እይታ ማለት ነው underlie most debate and discussion on population since 1960 ከ1960 ጀምሮ በህዝብ ብዛት ላይ የተደረጉ ብዙ ክርክሮችና ውይይቶችን መሰረት ያደረገ ማለት ነው it is the people versus resource viewpoint held by many academics demographers and commentators who all believe that there are too many people for the available resource 1960 ጀምሮ ይህ ዲቤት people versus resource የሚል የህዝብና የሀብቶች አመለካከት ህዝብና ሀብቶች ማለት ነው people versus resource የምንለውና ህዝብና ሀብት መሃል ያለው መስተጋብር የሚመለከት እይታ held by many academics በብዙ አካዳሚክሶች በብዙ ምሁራን ዲሞግራፈሮች የስነ ህዝብ ተመራማሪዎች ኮመንታተሮች ተንታኞች የተያዘው ይህ ሰዎችና ወይም ደግሞ ህዝብና ወይም ደግሞ ሰውና ሀብት መሃል ያለው መስተጋብር ሁሉም ምን ያምናሉ who all believe ሁሉም የሚያምኑት there are too many people for the available resource ላሉት ሀብቶች በጣም ብዙ ሰዎች እንዳሉ ያምናሉ ማለት ነው ሁሉም እንደዚህ ያምናሉ 1960 ጀምሮ ያሉት አብዛኞቹ ተመራማሪዎች ላለው ሀብት ወይም ደግሞ ውስን ሆነ ላለው ሀብት በጣም ብዙ ሰዎች አሉ ብለው ያምናሉ ማለት ነው Neo-Malthusians see the rapid rate of population growth in the developing countries resulting in Neo-Malthusian የሚመለከተው rapid rate of population growth in the developing countries ፈጣን የህዝብ ቁጥር እድገትን በታዳጊ ሀገራት በማደግ ላይ ባሉ ሀገራት ያለውን ፈጣን የህዝብ ቁጥር እድገት የሚያስከትለው የሚያስከትለው አንድ ዋይድ ስፕሪድ ፖቨርቲ ነው የሚለው መጠነ ሰፊ የሆነ ድህነትን ያስከትላል ምን ፈጣን የህዝብ ቁጥር እድገት
በታዳጊ ወይም ማደግ ባሉ ሀገራት ላይ ምንን ያስከትላል? አንዱ ዋይድስፕሬድ ፖቨርቲ መጠነ ሰፊው ድህነት፣ ሌላው ኢኮኖሚክ ስታግኔሽን የማይንቀሳቀስ ኢኮኖሚ ወይም ደግሞ የተቀዛቀዘ ኢኮኖሚ እንዲፈጠር ያደርጋል። ሌላው ኢንቫይሮንመንታል ዲግራዴሽን ነው፣ የአካባቢ ውድመት ማለት ነው። አካባቢ እንዲወድም እንዲራቆት ያደርጋል። ሌላው ራፒድ አርባናይዜሽን ፈጣን የከተማ እድገትን ወይም ደግሞ የከተማ መስፋፋትን ያስከትላል። ሌላው አንኢምፕሎይመንት ነው፣ ስራ አጥነትን እንዲሁም ፖለቲካል ኢንስታቢሊቲ ፖለቲካዊ አለመረጋጋትን ይፈጥራል። Like Malthus, the Neo-Malthusians see the problem resting with the poor who produce more children because of their ignorance and lack of foresight. እንደ ማልተስ ሁሉ ኒዮ-ማልቴዥያኖች ምን ይመለከታሉ? See the problem resting with the poor who produce more children because of their ignorance and lack of foresight. እነዚህ የሚመለከቱት የድሃን ችግር የሚመለከቱት ብዙ ልጆች ያለውን ድሃ ላይ ያረፈውን ችግር who produce more children ብዙ ልጆችን ያፈራውን ብዙ ልጆች የወለደውን ድሃ ላይ ያለውን ችግር ምክንያቱ ምንድነው ብሎ ነው የሚመለከቱት? because of their ignorance and lack of foresight ድሆች ብዙ ልጆች ያላቸው ብዙ ልጆች የፈጠሩት በኢግኖራንስ እና በላክ ኦፍ ፎርሳይት ባለማወቅ ኢግኖራንስ ማለት አለማወቅ ነው። ሌላው ላክ ኦፍ ፎርሳይት አርቆ አለማሰብ አርቆ ባለማሰባቸው ወይም ኢግኖራንስ የምንለው ባለማወቅ ነው። ብዙ ልጆች የኖራቸው ወይም ደግሞ የወለዱት በዚህ ምክንያት ነው ድህነት ውስጥ የገቡት የሚለውን የማልተስ ሐሳብ እነዚህም ይጋራሉ ማለት ነው። the solution therefore lies in pursuing or forcing if needs to be the poor to have fewer children. ስለዚህ እንደ መፍትሄ ያቀረቡት መፍትሄ the solution therefore ስለዚህ መፍትሄ ያቀረቡት ምንድነው? lies in pursuing ይህ መፍትሄ ምን ላይ ነው የሚያርፈው? pursuing ማሳመን or forcing if needs ካስፈለገ ደግሞ ማስገደድ ምን እንዲያደርግ the poor to have fewer children ድሆች የተወሰኑ ልጆች ወይም ደግሞ አነስተኛ ልጆች እንዲኖራቸው ማድረግ ላይ ማለት ነው። ማሳመን to have fewer children ድሆች የተወሰኑ ልጆች እንዲወልዱ ወይም ደግሞ እንዲኖራቸው ማሳመን አስፈላጊ ከሆነ ደግሞ ማስገደድ ነው እንደ መፍትሄ ያስቀመጡት ማለት ነው። it is against this background that the implementation and the promotion of family planning implementation programs by international development and agencies gained popularity as an efficient and cost-effective way to tackle the problem of development. So, እዚህ ጋር የዚህ የኢምፕሊሜንቴሽን and promotion of family planning programs by international development agencies gained popularity as an efficient and cost-effective way. ፖፑላሪቲ ያገኘው ታዋቂነትን ያገኘው የፋሚሊ ፕላኒንግ ፕሮግራም የሚባለው የቤተሰብ ምጣኔ መርሃ ግብር በዓለም አቀፍ የልማት ኤጀንሲዎች ተግባራዊ የተደረገው ወይም ደግሞ ይሄ የተተገበረው ወይም ደግሞ የሚተዋወቀው የቤተሰብ ምጣኔ ፕሮግራም ታዋቂነትን ያገኘው ምን በመሆኑ ኢፊሸንት በመሆኑ ውጤታማና ኮስት ኢፌክቲቭ እንዲሁም ወጪ ቆጣቢ የሆነው ምን ለማድረግ to tackle the problem of development የልማት ችግሮችን ለመቅረፍ ታዋቂ የሆነው ፋሚሊ ፕላኒንግ ወይም የቤተሰብ ምጣኔ ፕሮግራም መሰረት ከዚህ ባክግራውንድ ነው ማለት ነው። ከዚህ መሰረት በተቃራኒ ነው። ከነ ኒዮ ማልቴዥያን መሰረት በተቃራኒ ነው ማለት ነው። ስለዚህ የቤተሰብ ምጣኔ የመጣው ሐሳቡ በዓለም አቀፍ ተቋማት ላይ ተግባራዊ የተደረገው የቤተሰብ ምጣኔ ከኒዮ ማልቴዥያን እና ማልቴዥያን ሐሳብ ወይም ደግሞ መሰረት በተቃራኒ ነው ማለት ነው። የነሱ መሰረት ምንድነው? ድሆች ባለማወቅና አርቆ በማሰብ ነው ብዙ ልጆች የሚወልዱት። ስለዚህ እነሱን ልጆቻቸውን እንዲገድቡ ማሳመን ወይ ማስገደድ አለብን ከሚለው መሰረት አይደለም ማለት ነው። ከዚህ መሰረት በዛ መሰረት በመነሳት አይደለም የቤተሰብ ምጣኔ በዓለም አቀፍ ተቋማት ተግባራዊ የተደረገውና በጣም ታዋቂና ውጤታማ የሆነው የቤተሰብ ምጣኔ ሐሳብ የተጠነሰሰው በእነሱ በዚህ በማልተስና በኒዮ ማልቴዥያን በድሆች ላይ ያላቸው አመለካከት መሰረት ባደረገ አይደለም፣ በሱ በተቃራኒው ነው ማለት ነው። ኤቪደንስ ኦፍ ማልተስ ኤንድ ኒዮ ማልቴዥያን ፕሪዲክሽን የማልተስና የኒዮ ማልቴዥያን ፕሪዲክሽን ወይም ደግሞ የነሱ ትንበያን ማስረጃ እንመለከታለን ማለት ነው። የትንበያቸውን ማስረጃ
Neo-Malthusian would argue that the recurrent famine in countries such as Ethiopia and Somalia is a proof of positive check on population growth. ስለዚህ የነሱ ምንድነው የሚሉት is the Neo-Malthusian would argue that the recurrent famine ተደጋጋሚ የሆነ ምን famine ረሃብ Neo-Malthusian would argue የሚከራከሩት በምንድነው the recurrent famine in countries ተደጋጋሚ የሆነ ረሃብ በምን በኢትዮጵያ እንደ ሶማሊያ እና ኢትዮጵያ ባሉ ሀገራት ላይ መከሰቱ is a proof of positive check on what population growth ስለዚህ የህዝብ እድገት ላይ አንዱ ማረጋገጫ ፖዚቲቭ ቼክ ማረጋገጫ ነው ይህ ማለት ኒዮ-ማልቴዥ እና ማልተዝ ምንድነው የሚሉት የህዝብ ቁጥር እየጨመረ ሲሄድ ምግብን እየበለጠ ሲሄድ ምን ይመጣል ነው የሚለው ድህነት ይመጣል ረሃብ ይመጣል ስለዚህ ይህ ደግሞ የህዝብ ቁጥር እየበዛ ሲሄድ ከምግቡ እየበለጠ ሲሄድ ደግሞ ወደ ረሃብ ወይም ደግሞ ረሃብ ይከሰታል በረሃብ ምክንያት ሰዎች ይሞታሉ የሚለው ማረጋገጫ ደግሞ ለዚህ ማረጋገጫችን እንደ ኢትዮጵያና ሶማሊያ ባሉ ሀገራት በተደጋጋሚ የሚከሰተው ረሃብ በዚህ ረሃብ ምክንያት ደግሞ ብዙ ሰዎች መሞታቸው የዚህ የኛ ሐሳብ የህዝብ ቁጥር እያደገ ሲሄድ ምግቡን እየበለጠ ሲሄድ ረሃብን ይመጣል ረሃብ በረሃብ ምክንያትም ሰዎች ይሞታሉና የሚለውን የኛን በህዝብ ቁጥር ላይ ያለንን አመለካከት የሚደግፍልን ማስረጃ ነው ብሎ ነው ያቀረቡት ማለት ነው እዚህ ጋር ማፑ ላይ እንደምታዩት እዚህ ሶማሊያና ኢትዮጵያ አካባቢ ያለው በቀይ ያለው በጣም አኪዩት የሆነ በጣም ከፍተኛ በጣም ሲሪየስ ካታስትሮፊክ የሆነ ፋሚን አደገኛ የሆነ ረሃብ ያለበትን ቦታ ነው የሚያሳየው ማለት ነው ስለዚህ በተደጋጋሚ ነው ደግሞ የሚከሰተውና ይሄንን እንደ ማስረጃ ነው የሚያቀርቡት ማለት ነው ቀጥለን ክሪቲክሳቸውን እናያለን ትችታቸው ማለት ነው እነሱ ላይ የሚቀርቡትን ትችት የመጀመሪያው critics of Malthus and the Neo-Malthusian perspective on population have argued that demographic deterministic view of poverty is fundamentally defective ቅድም እንዳየነው critics of Malthusian and Neo-Malthusian critics በማልተስ እና ኒዮ-ማልቴዥያን በፖፑሌሽን ላይ በህዝብ ብዛት ላይ ያላቸውን አመለካከት የሚተቹ ተቺዎቻቸው የሚከራከሩት ወይም ደግሞ የሚያስቀምጡት አንድ ምን አለ ዲሞግራፊክ ዲተርሚኒስቲክ ቪው ኦፍ ፖቨርቲ ኢዝ ፋንዳመንታሊ ዲፌክቲቭ እነሱ ስለ ፖቨርቲ ያላቸው ወይም ደግሞ ይሄ ቀደም ያየነው ማለት ነው ስለ ድህነት የስነ ህዝብ የተወሰነ እይታ አላችሁ አይደል ዲሞግራፊክ ዲተርሚኒስቲክ ቪው ኦፍ ፖቨርቲ ስለ ድህነት የስነ ህዝብ የተወሰነ እይታ ምክንያቱም እነሱ የሚያዩት ውስን የሆነ ዲተርሚኒስቲክ የሆነ ቪውን ብቻ ነው ድህነት የሚመጣው የህዝብ ቁጥር በመጨመሩ ምክንያት ነው የሚለውን የተወሰነ ሐሳብ ኢዝ ፋንዳመንታሊ ምንድነው ዲፌክቲቭ ነው ማለት ነው መሰረት ምንድነው ጉድለት በመሰረቱ ፋንዳመንታሊ የምንለው በመሰረቱ ነው ዲፌክቲቭ ነው ማለት ጉድለት ያለበት ነው ማለት ነው ዲተርሚኒስቲክ ቪው ኦፍ ፖቨርቲ የነሱ ውስን የሆነ በህዝብ ብዛት ምክንያት ድህነት ይመጣል የሚለውን ውስን የሆነውን አመለካከታቸው በመሰረቱ ምን የሆነ ነው ጉድለት ያለበት ነው ብሎ ይከራከራሉ ማለት ነው የነሱ ተቺዎች የመጀመሪያው ደግሞ first Neo-Malthusian argument divert attention from the social and economic cause of poverty የመጀመሪያው Neo-Malthusian argument የነሱ ክርክሮች የኒዮ-ማልቴዥያን ክርክር divert attention from the social and economic cause of poverty ትኩረታቸውን ከድህነት ማህበራዊ divert attention from the social ትኩረታቸውን ከድህነት ማህበራዊና ኢኮኖሚያዊ መንስኤዎች ምን አድርጓል አዙሯል ማለት ነው ምክንያቱም ድህነት በህዝብ ብዛት ምክንያት ብቻ አይደለም የሚመጣው ሶሻል ኤንድ ኢኮኖሚክ ኮዝ ኦፍ ፖቨርቲ አለ ለምሳሌ lack of good education lack of health center የትምህርት እጦት ወይም ደግሞ የጤና አገልግሎት አለመኖር ወይም የኢንፍራስትራክቸር የመሰረተ ልማት አለመኖር የምግብና የውሃ አቅርቦት አነስተኛ መሆን የሀብት አነስተኛ መሆን ይህን እነዚህ የመሳሰሉት ማህበራዊና ኢኮኖሚያዊ የድህነት ማህበራዊና ኢኮኖሚያዊ መንስኤዎችን ትኩረት ሳያደርጉ ትኩረታቸውን ቀጥታ ከዚህ አዙረው የህዝብ ብዛት ብቻ ላይ ያደረጉ ማለት ነው ስለዚህ አንዱ የነሱ የሚተቹበት ይሄ ነው like Malthus they simply blame human reproduction እንደ ማልተስ ሁሉ በቀላሉ እነሱ human reproduction የሰዎች መወለድን ብቻ ነው ተጠያቂ ያደረጉት
they simply blame በቀላሉ ተጠያቂ ያደረጉት ምን ነው human reproduction የሰዎች መዋለድን ነው ለድህነት ምክንያት ብሎ ያቀረቡት ነው ከዚህ ለሌሎች እንዳለው የማህበራዊና ኢኮኖሚያዊ የድህነት መንስኤዎችን ግን ተጠቅሟል ማለት ነው ከዛ ላይ አቅጣጫውን አዙሯል ማለት ነው ስለዚህ በትምህርት እጥረት ለምሳሌ አሁን አነስተኛ ህዝብ ቁጥር ኖሯቸው በቴክኖሎጂ በማጣት ምክንያት በትላልቅ የትምህርት ተቋማት ስለሌላቸው እንዲሁም መሰረተ ልማት ስለሌላቸው ምክንያት ደሃ የሆኑ ግን በጣም ከፍተኛ ህዝብ ቁጥር ኖራቸው ደግሞ ይሄንን ሁላ ደግሞ የኢኮኖሚክ ኤንድ ሶሻል መሰረታቸው ደግሞ ጠንካራ የሆነ ደግሞ ድህነት ውስጥ የሌሉ አሉ ስለዚህ ይሄንን ነገር ኢግኖር አደረገ ወይም ደግሞ ትቷል ማለት ነው the structure of underdevelopment is ignored underdevelopment structure የዝቅተኛ የልማት መዋቅርን ችላ ብለዋል ማለት ነው ምን አደረጉ with the reproductive custom of developing countries people considered the main cause of their poverty በማደግ ላይ ባሉ ሀገራት በማደግ developing countries people የምንለው በማደግ ላይ ባሉ ሀገራት የሰዎች መዋለድን reproductive custom በማደግ ላይ ባሉ ሀገራት ውስጥ ያሉ ሰዎችን የመዋለድ ባህሎችን ምን አደረገ የድህነታቸው ዋነኛ መንስኤ ተደርጎ ስለሚወሰድ የዝቅተኛ የልማት መዋቅርን ምን ተደረጉ ችላ ተባሉ ማለት ነው በማን በኒዮ ማልቱስ ሁለተኛው second some critics argue that for those who saw the lower classes as a burden to society ሁለተኛው ደግሞ አንዳንድ ተቺዋቸው የነሱ ተቺዎች some critics argue that የሚከራከሩት for those who saw the lower classes as a burden to society lower class ታችኛውን የማህበረሰብ ክፍልን ወይም ደግሞ ታችኛውን ክፍል የህብረተሰብ ክፍል ታችኛውን ክፍል ለህብረተሰቡ ሸክም ሆኖ የሚመለከቱትን ሚቃወሙና ወይም ደግሞ እዛ ላይ የሚከራከሩ ናቸው ሌሎቹ የተወሰኑ ተከራካሪዎች ማለት ነው እነዚህ ማልተስ እና ኒዮ ማልቴዥያን ታችኛውን የህብረተሰብ ክፍል ወይም ደግሞ ሎወር ክላስን ለህብረተሰቡ ሸክም ሆኖ ወይም ደግሞ ሸክም ናቸው ብሎ የሚከራከሩትን ሐሳብ ወይም ደግሞ የሚያቀርቡትን ሐሳብ አንዳንድ ተቺዎች ደግሞ እዛ ላይ ይከራከራሉ ምን ማልተስ and Neo-Malthusian view provides a perfect excuse not to improve their living condition ማልተስ እና Neo-Malthusian እየታቸው ምን አደረገ provide a perfect የሆነ excuse ሰጣቸው ማለት ነው ለማ ለደሆች ምን እንዳያረጉ not to improve their living condition ደሆች ናቸው ብዙ ልጆች ያላቸው በደህነታቸው ምክንያት ብዙ ልጆች ስላላቸው ነው ደሃ ያሉ የሆኑት በሚል ምክንያት provide a perfect excuse ሰጣቸው ማለት ነው ፍጹም የሆነ ሰበብን ሰጥቷቸዋል ማለት ነው provide a perfect excuse ፍጹም የሆነ ሰበብን ምን not to improve their living condition የኑሮ ሁኔታቸውን እንዳያሻሽሉ ምን የሆነ ፍጹም ሰበብን ሰጣቸው ምን የሚል ሰበብ ብዙ ልጆች ስላላቸው ነው ደሃ የሆኑት ስለዚህ እኔ ብዙ ልጆች ካለኝ በቃ ደሃ የሆንኩት እኮ ብዙ ልጆች ስላለኝ ነው ስለዚህ የሚለውን ሐሳብ እንዲይዙ ወይም ደግሞ ይሄንን ሰበብ እንዲወስዱ አድርጓቸዋል ማለት ነው they maintain that it is the failure of successive development strategies to bring about any appreciable improvement in the living condition of the majority of the people of the world that needs to be discussed and not the productive habit of the they maintain እነዚህ ሰዎች አብዛኛው የሚከራከሩት ወይም ደግሞ እነሱ የሚያስቀምጡት ምንድነው the failure of successive development strategy ተከታታይ የልማት ስልቶች አለመሳካት ነው ምን የሚያደርግ ተከታታይ የልማት to bring about any appreciable improvement የሚያስመሰግን የሆነ ምን ላይ living condition of the majority of the people of the world በአለም ላይ ያሉ በአብዛኛው የዓለም ህዝብን የኑሮ ሁኔታን ለማሻሻል የሚያገለግሉ የሚያስመሰግን የሆነ ተከታታይ የሆነ የልማት ስትራቴጂዎች ወይም ደግሞ ስኬቶች ወይም ደግሞ ስልቶች አለመሳካት ነው ምክንያቱ ይህ ነው needs to be discussed ውይይት ሊደረግበት የሚገባው not the productive habit of the poor የድሃው የምርታማነት ባህሪ አይደለም productive habit የሱ የproductive habit የምርታማነት
ባህሪው ወይም ደግሞ ልምዱ አይደለም ድህነት እንዲመጣ ያደረገው ተከታታይ የሆኑ ዓለም ላይ የታቀዱ የልማት ስልቶች ተግባራዊ አለመሳካታቸው የሰዎችን ኑሮ ያሻሽላሉ ተብሎ በዓለም ላይ በተከታታይ የተቀረጹ የልማት ስልቶች ተግባራዊ አለመደረጋቸው ወይም ደግሞ ስኬታማ አለመሆናቸው ነው ውይይት ሊደረግበት የሚገባው እንጂ የነሱ የደሆች አለመስራት ወይም ደግሞ የነሱ መዋለድ ባህሪ አይደለም ማለት ነው ለድህነት ብለው ይተካቸዋል ማለት ነው። ሶስተኛው ሰርድ contrary to the Malthusian and the Neo-Malthusian prediction world food production has increased more rapidly than that of population ሶስተኛው ደግሞ በተቃራኒው ከማልተስና ኒዮ-ማልቴዥያን ትንበያ ወይም ደግሞ እነሱ prediction በተቃራኒ world food production has increased more rapidly than that of population world food production ወይም ደግሞ የዓለም ምርት የሚባለው has increased ጨምሯል ማለት ነው በፍጥነት has increased more rapidly በፍጥነት ጨምሯል ከምን በላይ ከህዝብ ብዛት በላይ ስለዚህ እነሱ የህዝብ ብዛት ጨምሮ እየጨመረ ሲሄድ ምግብ አቅርቦትን እየበለጠ ሄድና የሚለውን ሐሳባቸውን በተቃራኒ የምግብ አቅርቦት በዓለም ላይ ያለው የምግብ ምርት ከህዝብ ብዛት በላይ በበለጠ ፍጥነት ጨምሯል ማለት ነው እና ይሄም ደግሞ የነሱ አንዱ ክሪቲክስ ነው the fact that many countries have stores suggests that it is a distribution of food resource rather than a lack of it that is the key issue ስለዚህ አብዛኛው ሀገራት ስቶር ያላቸው ማከማቻ ወይም ደግሞ መጋዘን ያላቸው የሚያመለክተው is a distribution of food resource የምግብ ሀብት ክምችትን ስርጭትን ነው የሚያመለክተው ከእጥረቱ ሳይሆን ምንን የስርጭትን ነው የሚያመለክተው ይሄ ደግሞ ቁልፍ ኢሹ ነው ማለት ነው ስለዚህ ዋናው እውነተኛ the fact that እውነቱ አብዛኛው ሀገራት መጋዘን አላቸው ይህም መጋዘንና ማከማቻ ይሰሩበት ምክንያት የሚያመለክተው የምግብ ሀብት ስርጭትን ነው እንጂ እጥረትን አይደለም ማለት ነው አዘዛላክ እጥረትን ሳይሆን የምግብ ሀብት ስርጭትን ነው የሚያመለክተውና ይህም በጣም ጉዳይ ነው ማለት ነው አራተኛው fourth many developing nations are now challenging the Malthusian and the Neo-Malthusian perspective on population አራተኛው አብዛኞቹ በማደግ ላይ ያሉ ሀገራት አሁን ማለት ነው ቻሌንጅ አድርገዋል ማንን ማልቴዥያን እና ኒዮ-ማልቴዥያን ምናቸውን perspective on population በህዝብ ብዛት ላይ ያላቸውን እይታዎችን አመለካከታቸውን አሁን በማደግ ላይ ያሉ አብዛኛው ሀገራት ቻሌንጅ አድርጓቸዋል ተገዳድሯቸዋል ማለት ነው ምን በማድረግ and reclaiming their right to identify for themselves what they perceived their particular population problems are reclaim their right ራይታቸውን ምን ያደረጉ ነው ሪክሌም ያደረጉ ነው ማለት ነው reclaiming their right ምን መብታቸውን ማስመለስ ምን የሆነው መብታቸውን to identify for themselves what they perceived to identify for themselves ለራሳቸው መለየትን ምን what they perceived their particular population problem የህዝብ ችግሮቻቸው ምን እንደሆኑ የተገነዘቡትን ለራሳቸው የመለየት መብታቸውን ማስመለስ ይፈልጋሉ ማለት ነው and how to resolve them without pressure from external resolve እንዴት ሌላው ደግሞ እንዴት እንደሚፈቱ how to resolve them እነዚህ የህዝብ ችግሮቻቸውን እንዴት እንደሚፈቱ ምን ሳይሆኑ without pressure from external agencies ከውጪ ኤጀንሲዎች ግፊት ሳይደረግባቸው ለራሳቸው እንዴት እንደሚፈቱ ለራሳቸው በዚህ ሰዓት ይሄንን በማድረግ ቻሌንጅ ያደረጉ ነው ማልተስ ምክንያቱም ማልተስ የህዝብ ቁጥር ችግር ይሄ ነው በማደጉ ምክንያት እንደዚህ ደህንነት ያመጣል የሚለውን ሐሳብ ቻሌንጅ እየተገዳደሩት ነው ማለት ነው ምክንያቱም እኛ ለራሳችን እናውቃለን አይነት ሐሳብ ነው ማለት ስለዚህ የራሳችን የህዝባችን ችግር ራሳችን ለይተን ራሳችን ተገንዝበን ለራሳችን ለይተን ለራሳችን መፍትሄ ከማንንም ጫና ሳይደረግብን ራሳችን መፍትሄ ማምጣት እንችላለን የሚል መከራከሪያን አምጥተዋል ማለት ነው አምስት if there is a growing realization among development agencies አምስተኛው ደግሞ እያደገ የመጣ ምን አለ growing realization እያደገ የመጣ ግንዛቤ አለ በመሃል among development experts በልማት ባለሙያዎች መሃል
በልማት ባለሙያዎች መሃል እያደገ የመጣ ግንዛቤ አለ። የምን ግንዛቤ? population growth is not the cause of the development problem of the developing country but rather a symptom of the problem. ማልተስ የና ኒዮ ማልቴዚያን population growth ትልቁ የዲቨሎፕመንት ችግር ነው አይደል የሚሉት። እነዚህ ደግሞ no, population growth is not the cause of the development problem. የህዝብ ቁጥር መጨመር is not the cause of the development problem. የልማት ችግሮች መንስኤ ሳይሆን በታዳጊ ሀገራት in the developing countries ወይም ደግሞ በማደግ ላይ ባሉ ሀገራት የህዝብ ቁጥር መጨመር የልማት ችግሮች መንስኤ ሳይሆን ምንድነው? but rather a symptom of the problem. ችግር ሳይሆን ምንድነው? የችግሮቹ ምልክት ነው ማለት ነው። ሲምፕተም ነው፣ ምልክት ነው የሚለው ያደገ ግንዛቤ በልማት ባለሙያዎች ላይ ያደገ የመጣ ግንዛቤ አለ ማለት ነው። New understanding and explanation of fertility rate in economically poor communities suggests that poor people have many children for logical reasons, such as their economic value and not just because they are backward looking. አዲስ ግንዛቤ አለ። አዲስ ግንዛቤ እና ኤክስፕላኔሽን ወይም ደግሞ ማብራሪያ አለ ማለት ነው። አዲስ ግንዛቤና ማብራሪያ አለ። በምን ላይ? ፈርቲሊቲ ሬት በውልደት መጠን ላይ። የት? ኢኮኖሚካሊ ፑር ኮሚኒቲስ በኢኮኖሚ ደሃ በሆኑ ማህበረሰብ ውስጥ የውልደት መጠንን በተመለከተ አዲስ አስተሳሰብ፣ አዲስ ግንዛቤና አዲስ ማብራሪያ እንደሚያመለክተው ምንድነው? poor people have many children for logical reasons. ደሆች ብዙ ልጆች የሚኖራቸው በአመክንያዊ ምክንያት ነው ማለት ነው። በአመክንያዊ ምክንያት such as their economic value ጥቅም፣ ኢኮኖሚያዊ ጥቅምን ወይም ደግሞ ኢኮኖሚያዊ ጠቀሜታን መሰረት ባደረገ ነው ብዙ ልጆች የሚወልዱት ማለት ነው። ይህም ነገ አድጎ ይጦረኛል፣ ነገ ስራ ተምሮ ወይም ደግሞ ነገ ሰርቶ እኔን ያሳልፍልኛል፣ ለኔ የሆነ ነገር ያደርግልኛል በሚል ኢኮኖሚያዊ ጠቀሜታ እንጂ not just because they are backward looking የኋላ ቀር አመለካከት ስላላቸው ሳይሆን በአመክንያዊ ምክንያት ነው ብዙ ልጆች የሚወልዱት የሚል አዲስ የሆነ ግንዛቤ ወይም ደግሞ ማብራሪያ በነዚህ በልማት ባለሙያዎች መሃል እያደገ መጣ ማለት ነው። ስድስተኛው both Malthusian and Neo-Malthusian view on population in relation to development are ethnocentric in nature. የሁለቱም የማልቴዚያን እና ኒዮ-ማልቴዚያን view on population in relation to development የሁለቱም በልማት ጋር በተገናኘ view on population in relation to development የምንለው በልማት ጋር በተገናኘ በብዛት ላይ ሁለቱም ያላቸው አመለካከት ኢትኖሴንትሪክ ነው in nature። ኢትኖሴንትሪክ ማለት ለአንድ ወገን ያደላ ወይም ደግሞ ወገንተኛ ነው ማለት። ኢትኖሴንትሪክ in nature ለአንድ ወገን in nature የምንለው በተፈጥሮ ለአንድ ወገን ያደላ ወይም ደግሞ አድሏዊ የሆነ ወገንተኛ የሆነ ማለት ነው። they both implicitly ሁለቱም implicitly በተዘዋዋሪ ወይም ደግሞ indirectly ወይም ደግሞ በተዘዋዋሪ ማለት ነው evaluate the reproductive behavior of the poor in the developing countries by criteria specific to Western Europe. evaluate የሚገመግሙት ወይም ደግሞ የሚመዝኑት reproductive behavior of the poor in the developing countries በማደግ ላይ ባሉ ሀገራት ላይ ያሉትን የሰዎችን የመዋለድ ባህሪን የሚገመግሙት የሚመዝኑት በምን ክራይቴሪያ ነው? ለምዕራብ አውሮፓዎች በተቀመጠ የውስን መመሪያዎች ወይም ደግሞ መስፈርቶች ለነሱ በክራይቴሪያ ስፔሲፊክ ለምዕራብ አውሮፓዎች በተለየ መስፈርቶች ወይም ደግሞ ለነሱ በተቀመጠ መስፈርት ነው የነዚህ በማደግ ላይ ባሉ ሀገራት ውስጥ ያለውን የሰዎች የመዋለድ ባህሪን የሚለቁት ማለት ነው። When the rich nations suffer economic difficulties such as rising unemployment, these are treated as purely economic issue. Rich nation ወይም ደግሞ እነዚህ ሀብታም ሀገራት ኢኮኖሚክ ዲፊከልቲ ወይም ደግሞ የኢኮኖሚያዊ ችግር ተግዳሮት ሲያጋጥማቸው ልክ እንደ rising unemployment የስራ አጥነት መጨመር ምን ያደርጋሉ? these are treated as purely economic issue እንደ ኢኮኖሚ ጉዳይ ብቻ ያዩታል ማለት ነው። እንደ ኢኮኖሚ
purely economic issues ማለት እንደ ኢኮኖሚያዊ ጉዳይ ብቻ ነው የሚመለከቱት ማለት ነው however ሆኖም ግን when a developing country experience obstacle to economic growth then population pressure is often cited as the cause ሆኖም ግን ነገር ግን እነዚህ developing country ወይም ደግሞ በማደግ ላይ ያሉ ሀገራት የኢኮኖሚ እድገት መሰናክል ሲያጋጥማቸው then population pressure የህዝብ ብዛት ጫናን እንደ መንስኤ ወይም ደግሞ እንደ ምክንያት ይጠቅሳሉ ማለት ነው ማን ኒዮ ማልቴዥያን እና ማልቴዥያን ይሄ ምንድነው የሚያሳየው ለአንድ ወገን ማድላታቸውን ወይም ደግሞ አንድ ወገንን መሰረት ያደረገ በተለይ ምዕራባውያንን መሰረት ያደረገ ያላቸው አመለካከት ወገንተኛ መሆኑን ወይም ደግሞ ኢትኖሴንትሪክ አንድን ግሩፕ ወይም ደግሞ ምዕራባውያንን መሰረት ያደረገ በተፈጥሮ መሆኑን የሚያመለክት ነው Neo-Malthusian critics ስለዚህ ሰማራይዝ ስናደርግ they divert attention from the social and economic cause of poverty እነሱ ላይ የሚሉት ሁለተኛው they saw lower class as burden to society አራተኛው contrary to them world food production has increased more rapidly than that of population አራተኛው many developing nations reclaim for themselves population problem and how to resolve them without pressure from external agencies ነው አምስተኛው population growth is not the cause of the development problem of the developing countries but rather a symptom of the problem ነው ስድስተኛው their view on population in relation to development are ethnocentric in nature ነው ማለት ነው ኮንክሉዥንን ስናይ የኒዮ ማልቴዥያን እና የማልቴዥያን ላይ መደምደሚያ የሆኑ ማጠቃለያዎችን ስናይ then Malthusian and the Neo Malthusian view has dominated academic discussion and debate on population since the early 1800s 1798 ላይ ነው ማልተስ ሐሳቡን ያቀረበው እንደሚታወቀው የመጀመሪያው መጽሐፉን ኢሴውን የጻፈው 1798 ነው 1798 ከጻፈ በኋላ ማለት ነው 1800 ጀምሮ የማልቴዥያን እና የኒዮ ማልቴዥያን ምልከታ አብዛኛውን የአካዳሚክ ውይይቶችንና ክርክሮችን በህዝብ ብዛት ላይ የሚደረገውን የትምህርታዊ ክርክሮችንና ውይይቶችን ምን ያደረጉ ነው ዶሚኔት ያደረጉ ነው ማለት ነው ዶሚኔት ያደረጉት የሁለቱ ሐሳቦች ነው ማለት ነው their perspective on population and resource has had a profound effect on the way population policy is formulated especially in the developing world their perspective ምልከታቸው በምን population እና and resource በህዝብ ብዛትና በሀብት ላይ ያላቸው ምልከታ has a profound effect አለው profound effect አለው ማለት ነው on the way population policy is formulated especially in the developing country ስለዚህ ከፍተኛ ተጽዕኖ አሳድሯል ማለት ነው የነሱ እይታ their perspective በህዝብ ብዛትና በሀብት ላይ ያላቸው እይታ ምን አድርጓል profound effect ከፍተኛ ተጽዕኖ አሳድሯል በምን ላይ on the way population policy is formulated especially in the developing country በተለይ በማደግ ላይ ባሉ ሀገሮች የስነ ህዝብ ፖሊሲ በሚቀረጽበት መንገድ ላይ ከፍተኛ የሆነ ተጽዕኖ አሳድሯል ማለት ነው it has helped የረዱት ወይም ደግሞ ተጽዕኖአቸው ያረፈበት የጠቀሙት ወይም ደግሞ የረዱት በምን መንገድ ነው አንድ formulation and implementation of family planning and programs የቤተሰብ ምጣኔ መርሃ ግብሮችን ወይም ደግሞ ፕሮግራሞችን ለማዘጋጀትና ተግባራዊ ለማድረግ እንደ አንድ ግብአት ተጠቅመዋል ማለት ነው ሌላው highlight concern over development problems highlight concern over development highlight አድርጓል ጠቁሟል ምን concern over development problem በልማት ላይ ያሉ በልማት ችግሮች ላይ ምንን ያሉ ስጋቶችን ጠቁሟል ማለት ነው highlight አድርጓል ወይ ጠቁሟል However, the Neo-Malthusian approach, which essentially argues for direct population control measures alongside development policies, is filled with many difficulties. ሆኖም እነዚህ የኒዮ-ማልቴዥያን አፕሮቾች የኒዮ-ማልቴዥያን አቀራረብ which essentially argues በዋናነት የሚያከራክሩት የሚያመለክቱት for direct population control measure alongside development policies. development ወይ ልማት ፖሊሲ ጎን ለጎን ዳይሬክት የሆነ ቀጥተኛ የሆነ የስነ ህዝብ መቆጣጣሪያ መንገዶችን የጠቆሙት ነገር ወይም ደግሞ የነሱ መከራከሪያቸው በብዙ ዲፊከልቲ ወይም ደግሞ በብዙ አስቸጋሪ ወይም ደግሞ በብዙ አስቸጋሪ ነገሮች የተሞላ ነው ማለት ነው በብዙ ዲፊከልቲስ ወይም ደግሞ አስቸጋሪ ነገሮች የተሞላ ነው ማለት ነው not only does it
divert academic attention away from arguably the most fundamental cause of poverty in the third world. It also ignores the unequal distribution of global resources. እንዳየነው ከዚህ በፊት እንዳየነው ዳይቨርት አድርገዋል አካዳሚክ አቴንሽን ወይም ደግሞ የዚህ የትምህርት ወይም ደግሞ አካዳሚያዊ ትኩረት ከፖቨርቲ በተለይ በታዳጊ ሀገራት በሶስተኛው የዓለም ሀገራት ሶስተኛ ሀገራት ያለውን ዋነኛ የድህነት ዋነኛ የሆነው የድህነት መንስኤን ላይ ትኩረት እንዲዞር አድርጓል ማለት ነው። ዋነኛ የሆኑ የድህነት መንስኤዎች በታዳጊ ወይም በዚህ በሶስተኛው ዓለም ላይ ያለው ዋነኛ የድህነት መንስኤ ላይ አካዳሚክ ወይም ደግሞ የምርምር ወይም ደግሞ የትምህርት አቅጣጫ እንዲዞር አድርጓል። ከዛ በተቃራኒ እንዲሆን አድርጓል ማለት ነው። it also ይሄ ብቻ አይደለም በተጨማሪም ignores unequal distribution of global resources unequal የሆነ distribution እኩል ያልሆነ ስርጭት ምን የዓለም ሀብቶች ዓለም ላይ ያሉ ሀብቶች ፍትሃዊ ያልሆነ ወይም ደግሞ እኩል ያልሆነ ክፍፍልን ወይም ደግሞ ስርጭትን ምን አድርጓል ችላ ብሏል ማለት ነው። ችላ ብሏል። ስለዚህ ማልተስ በአጠቃላይ ሁለት ነገርን ችላ ብሏል። አንድ በየድህነት በሶስተኛ ዓለም ሀገራት ላይ ያለውን የድህነት ዋነኛ መንስኤ ላይ ትኩረት አዙሮ ትልቁ ትኩረት የህዝብ ቁጥር ብቻ ላይ እንዲሆን አድርጓል ማለት ነው። ሁለተኛ ደግሞ ፍትሃዊ ያልሆነ እኩል ያልሆነ ወይም ደግሞ ፍትሃዊ ያልሆነ የሀብት ስርጭት ዓለም ላይ ያለውን ፍትሃዊ ያልሆነ የሀብት ስርጭትን ምን አድርጓል ችላ ብሏል ወይም ደግሞ ትቶታል ማለት ነው። ትቷቸዋል ማለት ነው። at best it fails to address the excessive pattern of resource consumption at best የሚገርመው ደግሞ ማለት ነው በሚገርም ሁኔታ it fails to address አልቻሉም ማለት ነው። ምን to address ለማድረስ the excessive pattern of resource consumption ከመጠን ያለፈ የግብአት resource the excessive pattern of resource consumption የምንለው ከመጠን ያለፈ የፍጆታ ንድፍን ወይም ደግሞ የፍጆታ ሁኔታን ምን አደረጉ አድሬስ ማድረግ ወይም ማድረስን ተስኗቸዋል ማለት ነው። ወይም ደግሞ አልቻሉም ማለት ነው። ከመጠን ያለፈ የግብአት ፍጆታ በዓለም ላይ ከመጠን በላይ ያለፈ የግብአት ፍጆታን ለማድረስ ወይም ደግሞ ለማመላከት ወይም ደግሞ እሱን ለመገንዘብ ወይም ደግሞ ስለሱ ለመመልከት ምን ሆነዋል ፌል ሆኗል አልቻሉም ማለት ነው። ይሄም waste by 20% of the world population who consume 18% of the earth's resource 80% የሚሆነውን የምድርን ሀብት 80% የሚሆነውን የምድር ሀብትን ኮንሱም የሚያደርገው ምንድነው ወይም ደግሞ የሚጠቀመው 20% የሚሆነው የዓለም ህዝብ ነው። 20% የሚሆነው የዓለም ህዝብ ነው። 80% የሚሆነው የምድራችን ወይም ደግሞ የዓለማችንን ሀብት የሚጠቀመው ማለት ነው። ይሄም ምንድነው ብክነት ነው ማለት ነው። ብክነት ነው። ምክንያቱም 80%ቱ ሀብት 20%ቱ ብቻ ነው የሚጠቀመው። ይሄም ብክነት አልተመለከቱም ማለት ነው። ወይም ደግሞ አላደረሱም። በተቃራኒው ግን instead blame the poor for being poor and for having families በተቃራኒው ግን ደሆችን ደሃ ስለሆኑ for being poor ደሃ ስለሆኑ እና for having large families ብዙ ቤተሰብ ስላላቸው እነሱን ተወቃሽ አደረጉ። 20% ብቻ ይዘው 80%ቱን የምድራችንን ሀብት የሚጠቀሙትን ይህንን ብክነት ማየት ትተው ደሃ ስለሆነ ብቻና ብዙ ቤተሰብ ስላለው ብቻ ተጠያቂ አድርገው እሱ ላይ ነው ተወቃሽ ያደረጉት ማለት ነው። የተወሰኑ ጥያቄዎችን እንመለከታለን ለእናንተ ኤክሰርሳይዝ እንድታደርጉ which one of the following is false about Neo-Malthusianism theory? A, the Neo-Malthusians argue that population growth is considered the main cause of poverty. B, Neo-Malthusians realize birth control as a means of changing population growth. C, Neo-Malthusians believe that the size of a population is the main cause of limitation to development. D, Neo-Malthusians believe that reduction in population will raise social problems and alleviate human suffering. E, ሁለተኛ, what are the consequences of fast growing population in developing countries according to Neo-Malthusians? A, economic surge. B, employment. C, environmental ruin. D, political stability. E, all. F, none. ሶስት
which one is the evidence that proves Malthus and the Neo-Malthusian prediction? A. Problem resting with the poor who produce more children. B. The recurrent famine in countries such as Ethiopia and Somalia. C. Natural resource depletion due to high population growth. D. The presence of too many people for the available resources. But all are the critics of the Malthusian and Neo-Malthusian perspective on population, except A. They saw the lower classes as a burden to society. B. They divert attention from the social and economic causes of poverty. C. Population growth is not a symptom of the development problems of the developing country, but rather cause of the problem. D. Their view on population in relation to development are ethnocentric in nature. E. None. I must choose the correct statement. A. Like Malthusian and the Neo-Malthusian predicted. Like Malthusian and the Neo-Malthusian predicted, world food production has increased more rapidly than that of population. B. Unlike Malthus, Neo-Malthusians blame human reproduction for rapid population growth. C. Neo-Malthusians considered reproductive custom to be the main cause of poverty for people in developing countries. D. Family planning programs implemented by international development agencies based on the background of Malthusian and Neo-Malthusian views, population views. E. No. So this, which one is the effect of Malthusian and the Neo-Malthusian theories? A. Assisted in the formulation and implementation of family planning programs. B. Evaluate the reproductive behavior of people in the developing countries by criteria specific to Western Europeans. C. Suggested the poor people may have many children for logical reasons such as their economic value. D. All. 7. What did Malthusian and the Neo-Malthusian theories fail to address in their theories? A. They divert academic attention away from arguably the most fundamental cause of poverty in the third world. B. They ignored the unequal distribution of global resources. C. They failed to address the excessive pattern of resource consumption. D. All. E, A, and D. 8. Choose the correct one. Roman number 1, according to Malthus and the Neo-Malthusian, there is waste by 20% of the world population who consume 80% of the Earth's resource. Roman number 2, according to Malthus, overpopulation leads to overconsumption, which may increase resource depletion and environmental degradation. Based on this, Roman number 1 is true and Roman number 2 is false. B, Roman number 1 is false and Roman number 2 is true. C, both Roman number 1 and Roman number 2 are true. D, both Roman number 1 and Roman number 2 are false. 9. What is the essential feature of the Neo-Malthusian argument? A, the belief that the size of the population is the main cause of the limitation to development. B, the belief that problem resting with the poor who produce more children is due to ignorance and lack of foresight. C, the belief that poor people may have many children for logical reasons, such as their economic value and not just because they are backward looking. D, all. The demographic deterministic view of poverty that underlies most debates and discussion on population since the 1960s is A, birth control is a means of checking population growth. B, high population growth leads to high natural resource depletion and cause environmental degradation. C, when the rich nations suffer economic difficulties such as rising unemployment, these are treated as purely economic issues. D, a reduction in population will reduce social problems and alleviate human suffering. E, all. ዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ቻናላችንን አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። ሌሎቻችሁ ደግሞ በተደጋጋሚ እንዲደርሳችሁ እቺ የደውል ምልክቱን በመጫን ቀጥታ ስለቅ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ሌሎቻችሁ ቤተሰብ የሆናችሁም ለሌሎቹ እንዲዳረስ ላይክ ሼር በማድረግ ለሌሎች አዳርሱ። ቴሌግራም አድሬሳችን ደግሞ ሁለገብ ኢንፎ ሚዲያ ነው። በዚህ እዚህ ጋር ማስቀመጡት ቴሌግራም አድሬስ ተቀላቅላችሁ ብዙ እዛ ላይ የምንለጥፋቸውም የዲስከሽን ጉዳዮችም አሉ። የምትጠይቁት ጥያቄም ካለ እዛ ላይ በጋራ ማየት እንችላለን። ስለዚህ በሚቀጥለው ቪዲዮ እስከማገኛችሁ ድረስ መልካም የትምህርት መልካም የፈተና ጊዜ እንዲሁም መልካም የዝግጅት ጊዜ በያላችሁበት ለሁላችሁም እንዲሆን ተመኘውላችሁ። ማንኛውም ሐሳብ ካላችሁ ልታረሱን ትችላላችሁ። በስር ማስቀመጥ ትችላላችሁ በኮመንት መስጫ ሳጥኑ ላይ ማለት ነው። ከዛ
ጥያቄም ካላችሁ ወይም ደግሞ ማንኛውም ነገር ካላችሁ እዛ ላይ ልታስቀምጡልኝ ትችላላችሁ። በያላችሁበት ለሁላችሁም ሰላምን ተመኘው። ባባይ ቻው።